ቅዱሳን የተሸከሙት ሸክም ብዙ ነው ስለዚህ ቅዱሳን ደግሞ እየተጠሩ ሲሄዱ እየተጠሩ ሲሄዱ ምድር ባዶ ስትቀር የሚመጣው ችግር ክፉ ነው በፍትሀ ነገስት አንቀስ 15 ደም የሚወጣው ነገር ሁሉ አትብላ በሚል ተደንግጎ ይገኛል በመለያየት በጎሳ በአድማ በጥል በቂም በበቀል የቀረበው ጸሎት እግዚአብሔር ጋር አይደርስ ትንቢቱ ደጋግሶች ያልፋሉ ደጋግሶች ይጠፋሉ ሁሉ ክፉ ከሆነ ደግሞ መባላት ነው ራስ መግዛት ስንል ደግሞ በጾም ነው በጸሎት ነው በስግደት ነው ራስን መግዛት የሚቻለው ከጽሉላት ምግብ በመራቅ ነው እኔ ቅዱስ አምላካችሁ ነኝና እናንተም ቅዱሳን ሁኑ ይላል ለሁሉም እምነት ልቡን ንጹሕ አድርጎ መስገድ አለበት በተለይም ደግሞ ለኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን አማኞች ተከታዮች ሁሉም ተከታዮች መጀመሪያ ይቅርታን መፈለግ አለባቸው ቆርኔሌዎስ ወይ ጾምህና ጸሎትህ ለመታሰቢያ በእግዚአብሔር ፊት አረገ እናንተ ግመልን የምትጡ ትነኝን የምታጠሩ ወዮላችሁ ወዮላለባችሁ ደግ ሰው አልቋልና አቤቱ ጠብቀኝ ይላል መልካም በስም አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን በስሜ ሁለትም ሶስትም ሆናችሁ ብትገኙ ስለ ስሜን ብትሰባሰቡ እኔ በመካከላችሁ እገኛለሁ ያለ ቸር አምላካችን በመካከላችን ተገኝቶ ጉባያችን ንግግራችንን ሀሳባችንን የተባረከ የተቀደሰ እንዲሆንልን የአምላካችን ቅዱስ ፈቃዱ ይሁን ጌታ ሆይ ኢትዮጵያን ይቅርበል ዓለም ሁሉ ሰላም ስጥ ይህንን የጀመርነውን ጾም በሰላም እንድታስፈጽመን ያንተ ቅዱስ ፈቃድ ይሁን በዝህ በአብይ ጾም በርካታ ወገኖች ይጾማሉ ከኛ ሃይማኖት ተመሳሳይ የሆኑም ያው ጾመኞች አሉ በኦርቶዶክስ ተዋህዶ ቤተክርስቲያን አት የሆኑ ግብፅ ኦርቶዶክስ አለ ራሻ ኦርቶዶክስ አለ እንደ ኦርቶዶክስ አለ እንደዙ የተለያዩ የኦርቶዶክስ እምነት ተከታዮች አሉ እኛ የኢትዮጵያ ኦርቶዶክስ ቤተ ቤተክርስቲያንን ደግሞ ካቶሊኮችም አሉ ካቶሊኮች አሁን ከኛ ጋር ይጾማሉ ሌሎቹ ደግሞ እንግዲህ በየግላቸው በየራሳቸው የሚጾሙበት ጊዜ ሊኖር ይችላል እንደ ኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ስርዓትና ህግ መሰረት የምንጾምባቸው ሁሉም የየራሳቸው ስያሜ ያላቸው የመጀመሪያው ዘወረደ ይባላል ዘወረደ የመጀመሪያው ሳምንት የምንጾመው ዝግጅት ነው ተዘጋጅተን ለቅድስት ጾሙን ለመጀመር የአርባውን ቀን ሱባኤ ለመጀመር የምንዘጋጅበት ነው ዘወረደ እንግዲህ አምላካችን የወረደበት የተወለደበት የተገለጠበት ፍጹም ሰው ፍጹም አምላክ የሆነበትን እያሰብን የጾም ነው ጾም ሳምንቱ ይሄ ነው ከዚ ቀጥሎ ደግሞ አሁን እናንተ የተገናኘንበት ቅድስት ይባላል ዛሬ ቅድስት ነው ቅድስት እንግዲህ ጌታ ኢየሱስ ክርስቶስ በኦሪዝ ዘለዋውያን ምዕራፍ 19 ቁጥር ሁለት ላይ እኔ ቅዱስ አምላካችሁ ነኝና እናንተም ቅዱሳን ሁኑ ይላል በቅዱስ ጴጥሮስ መልእክት ደግሞ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ተብሎ እንደተጻፈ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ ይላል የቅዱስ ጴጥሮስ መልእክት ምራፍ አንድ ላይ እና እንደ እግዚአብሔር ፈቃድ እንደ እግዚአብሔር ቸርነት ቅድስት ማለት ቅድስት ጀምሮ እስከ ሆሳአና ድረስ አርባ ቀን ነው እነዚህ ሁለቱ ሳምንት ከአርባው ቀን አይቆጠሩም የመጀመሪያው ዞረድ የመጨረሻው ደግሞ ህማማት የጌታ ህመም የጌታ ስቃይ የጌታ መከራ ከወሳአና በኋላ ይጀምራል ማለት ነው እነ ሁለቱ ሳምንቶች የፈቃድ የግዴታ ሳይሆን የፈቃድ የውዴታ ጾም ነው እና አስራ አምስት ቀን ናቸው ይሄ አርባው ቀን ሲደመር ጠቅላላ 5 አምስት ቀን በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ስርዓትና ደንብ መሰረት እንጾማለን ማለት ነው ጾሙ እንግዲህ ቢያንስ አራት ነገሮች ያስፈልጉታል ይህ አብይ ጾም አብይ ማለት ታላቅ እግዚአብሔር የጾመው ማለት ነው ጾመ ኢየሱስ ይባላል ጌታ ኢየሱስ ክርስቶስ የጾመው ጾም ማለት ነው የማቴዎስ ወንጌል ምራፍ አራት ቁጥር አንድ የሉቃስ ወንጌል ምራፍ አራት ቁጥር አንድ ላይ ጌታ ኢየሱስ ክርስቶስ የጾመው ጾም ነው ጾመ ኢየሱስ አብይ ጾም ሁዳድ የጾም የሚባላል ሁዳድ ማለት ሰፊ ማለት ነው አብይ ማለት ታላቅ ማለት ነው ፍጡር ሳይሆን ፈጣሪ ኢየሱስ ክርስቶስ የጾመ ጾም ጾመ ኢየሱስ የጌታ የኢየሱስ ክርስቶስ ጾም አርባ ቀንና አርባ ሌሊት የጾመው ጾም ማለት ነው ስለዚህ ይህንን ጾም ስንጾም ቢያንስ አራቱን ነገሮች መፈጸም ግዴታ ነው አንደኛ የእምነት ጾም መጾም አለብን በእምነት መጾም አለብን እምነት ያስፈልጋል እምነት የሌለው ሰው እንደ እንስሳ ነው ቢጾምም ማለት ነው እንስሳ የሚበሉት ካጡ የሚጠጡት ካጡ ጥሙም ረሃቡም ሊገላቸው ይችላል አሁን ድርቅ ባለበት ቦታ እንስሶች ይሞታሉ አይደለም እንስሶች ይሞታሉ ምን አተው ነው ቢባል የሚበሉ ስላጡ ነው የሚጠጡ ስላጡ ነው ውሃ ቢኖር ምግብ ቢኖር እንስሶቹ አይቸገሩም ማለት ነው እና በዚህ በቦረና በሱማሌ አሁን ትልቅ ድርቅ አለ ረሃብ አለ እንስሳዎች ግመሎች እየሞቱ ነው ማለት ነው ስለዚህ የሚበሉት ስላጡ አንዳንድ እንስሳ የሆኑ ሰዎች እምነት የሌላቸው ሰዎች ደግሞ የሚበሉ ስላጡ ይጾማሉ የሚጠጡ ስላጡ ይራባሉ ይጠማሉ በቅ የሚበሉ ታተው ማለት ነው ይህን አይነቱ የጽድቅ ጾም አይባልም ይህን አይነቱ ጾም አይባልም። ጾም ማለት መጀመሪያ ማመን እግዚአብሔር የታ ኢየሱስ ክርስቶስ ያስተማረው ሁለት አይነት ትምህርት ነው አንዱ የተግባር ትምህርት ይባላል አንዱ ደግሞ የቃል ይባላል የቃሉ ማዘዝ ነው አጋንንት ውጣ ዳን እይ ይሄ የቃል ፈውስ የቃል ድህነት ይባላል የተግባር ግን አርባ ቀን ጾሞ ነው ጹሙ ያለው ከዛ በፊት ሙሴ አርባ ቀን ጾሟል ኤልያስ አርባ ቀን ጾሟል እህል አይቀምሱም አይጠጡ ይሄ የእምነት ነው አያሽ ሙሴ አርባ ቀንና አርባ እንጀራም አልበላ ውሃም አልጠጣ ኤልያስ አርባ ቀን ውሃም አልጠጣ እንጀራም አልበላ በእምነት መኖር በእምነት መራ መጠማት ጌታ ኢየሱስ ክርስቶስ ያንን በህገኦሪት የተደረገውን በነቢያት የተፈጸመውን አርባ ቀን እና አርባ ሌል እህል ሳይበላ ውሃ ሳይጠጣ ጾመ በእምነት እምነት ያስፈልጋል ለመጾም እምነት ያስፈልጋል እንድንጾም የሚረዳን እምነታችን ነው ማለት ነው ይሄ በማቴዎስ ወንጌል ምዕራፍ አምስት ቁጥር ስድስት ላይ ስለ ጽድቅ የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና ስለዚህ ስለ ጽድቅ ነው መራብ ስለ ጽድቅ ነው ስለመንግሥተ ሰማያት ያን ደግሞ እምነት የሌለው ሰው ከሞትኩ በኋላ ትንሣይ አለ ከሞትኩ በኋላ ሕይወት አለ ከሞትኩ በኋላ መንግሥተ ሰማያት አለ ቤት አለኝ እምገባበታለኝ ብሎ የማያስብ በእግዚሄር ቃል የማያምን በዮሐንስ ወንጌል ምራፍ 14 ቁጥር ስድስት ጀምረን ስንመለከት በአባቴ ቤት ብዙ ቤት አለ ወደ እናንተ እንመጣለን በእናንተ እናጥራለን በአባቴ ቤት ብዙ ቤት አለ መኖር ያለን ህይወት አለን ከሞት በኋላ አለን ስለዛ አንድ ሰው የሚራበው የሚጠማው መንግስተ ሰማያትን ከሆነ እግዚአብሔርን የሚናፍቅ ከሆነ እግዚአብሔር የሚፈልግ ከሆነ ያንን እንዲያደርግ የሚያስገድደው እምነቱ ነው የመጀመሪያው እምነት ያስፈልጋል ለማጽ ሁለተኛ ደግሞ ከምግብ መከልከል እራስን መግዛት ነው ከምግብ መከልከል ለምሳሌ ሴቶችም የሆኑ ወንዶችም የሚሆኑ የራሳቸው ስሜት የተፈጥሮ ስሜት አላቸው ያንን የተፈጥሮ ስሜታቸውን መግዛት የሚችሉት ሲጾሙ ነው ስጋን መግዛት ስጋን መለጎም ይገዛቸዋል ጾም የነፍስን ቁስል ይፈውሳል የነፍስ ቁስል የሚፈወሰው ግን ስጋ ሲገዛ ነው እንደ ራበን እንደ ጠማን እንብላ እንጠጣ ካል ስጋችንን መግዛት አንችልም ስጋ ካልተገዛ ደግሞ የስጋ ፈቃድ ብዙ ነው ምኞቱ ብዙ ነው ሀሳቡ ብዙ ነው የሚፈልገው ብዙ ነገር ነው። ስለዚህ ሁለተኛው ራስን መግዛት ራስን መግዛት ስንል ደግሞ በጾም ነው በጸሎት ነው በስግደት ነው ራስን መግዛት የሚቻለው ከጽሉላት ምግብ በመራቅ ነው ጽሉላት ምግብ የሚባሉት በዚህ በአብይ ጾም እንቁላል ወተት አሳ ስጋ ናቸው አራት ናቸው ጽሉላት ምግብ ይባላል እንቁላል ከደሮ ይገኛል ወተት ከላም ይገኛል አሳ ከውሃ ውስጥ ይገኛል ስጋው ደግሞ ከእንስሳ ይገኛል ስለዚህ እነዚህ የጽሉላት ምግብ እንዲሆኑ በፍትሐነ ገስት አንቀጽ 15 ደም የሚወጣው ነገር ሁሉ አትብላ በሚል ተደንግጎ ይገኛል ማለት ነው ስለዚህ ራስን መግዛት ማለት ከመናገር ከማየት ከመስማት እርኩሰትን ከመንካት ከዚህ ሁሉ መቆጠፍ ያስፈልጋል በአይኑ አይቶ በልቦ ያሰበ አመነዘረ ማቴዎስ አምስት ቁጥር 27 ስለዚህም አንድ ሰው የሚያመነዝረው በአይኑ ነው ዝሙት የሚለው ደግሞ ገቢር ነው አሰበ አየ አሰበ ፈጸመ መዘሞት መፈጸመ ድርጊትን የሚገልጸው ዝሙት ነው ማመንዘርን የሚገልጸው ደግሞ ማየት ስለዚህ ከማየት ከማማት ሰው በጆሮ የሰው ስጋ ከበላ የሰው ደም ከጠጣ በጆሮ ገብቶ ወደ ልቡ ከገባ እንዲያውም ቀላሉ ስጋእና ቅቤ ነው ማለት ነው እና ወተቱ ይቀላል ማለት ነው ስለዚህ ከመስማት የሰው ስጋ ከመብላት መቆጠብ ምላስ መጾም አለበት ራሱን ህዋሳትን መከልከል ራስን መግዛት ይኖርበታል በጾም ወቅት ሁለተኛው ሶስተኛው ደግሞ ስንጾም ሰተን መጾም አለበት በምሳሌ ቁርስሽን ምጽዋት ሳሰጪ ብትጾሚ ቁጠባ ነው የሚባለው ምክንያቱም የቁርስ ለምሳያ የሆነኛል የሚሳያ ለራቴ ይሆነኛል ብሎ ቁጠባ ወይም ስስት ይባላል ስለዚህ አንድ ሰው የሚጾም ከሆነ ለራበው መስጠት አለበት ብፁ ዘይለቡ ለአለንዳ ወምስኪል ለነዳይ ለተቸገረ ለምስኪን የሚያስብ ምስጉን ነው ብፁ ነው እኔ እጾማለሁ አንተ ግን ቁርስህን ብላ ብሎ ለሌላው ቸርነትን ማድረግ ለሌላው ቁርስሽን መጽታሽ ምሳሽን መጽታሽ ከጾምሽ ትክክለኛ ጾም ነው ማለት ነው ለምን ያንችን ፋንታ ሌላ ሰው በልቶታል ያንችን ፋንታ ሌላ ሰው በልቶታል ያንተን ፋንታ ሌላ ሰው ተመግቦታል ሌላ ሰው አጥግቦ ራስን መጉዳት ራስን መራብ ለሌላ ሰው መሆን ትልቅ ነገር ነው ግን ድስቴ እንዳይጎል ሌማቴ እንዳይጎል ጎተራያ እንዳይጎል ቦርሳያ እንዳይራቆት ብሎ ይዞውሎ ከሰዓት በኋላ ያገኘውን ገዝቶም ቢሆን ጠግቦ ቢበላ ቁጠባ ስስት ነው ይሄ አይሆንም ማለት ነው ስለዚህ በቀን የምንበላውን ቁርስ በፍስግ ጊዜ የምንበላውን ቁርስ ለሌላ ሰው አስር ብር ቁርስ የሚፈጅብን ከሆነ አስሩን ብር መመጽት ያስፈልጋል ሀያ ብር የምንበላ ከሆነ ሀያውን ብር ቁርሱን መመጽት ያስፈልጋል ማለት ነው በቀን በቀን ይሄ በቀን በቀን የምንበላ ከሆነ ለእኛ የሚደረገው ነገር ለሌላው መደረግ ስላለበት ነው ስለዚህ መመጽት ያስፈልጋል ሰጥቶ መጾም ያስፈልጋል ማለት ነው ልብሱንም እንዲሁ ቁርሱንም እንዲሁ ስጦታውንም እንዲሁ ይሄ ሶስተኛው ነው አንደኛው ምነት ነው ሁለተኛ ራስን መግዛት ነው ሶስተኛው ምጽዋት ነው አራተኛውና የመጨረሻው ዋናው እናንተ ግመልን የምትጡ ትነኝን የምታጠሩ ወዮላችሁ ወዮላለባችሁ በደጅቆ የሚያንኳኳለሁ የሚከፍትልኝ ቢኖር እገባለሁ የሰዎችን በደልና ኃጢአት ይቅር ሳትሉ ለጸሎት መቆም መጾም መጸለይ መስገድ ምን ምን ያስፈልግ በሩ ተዘግቷል ስለዚህ ነው በማረቆስ ወንጌል ምራፍ 11 ቁጥር 25 ላይ የሰዎችን በደልና ኃጢአት ይቅር ብትሉ የሰማይ አባታችሁ እግዚአብሔር በደላችሁን ኃጢአታችሁን ይቅር ይላቸዋል? ይቅር ያላለ ይቅር አልለውም ሰማይ ምድር ያልፋል ቃሌ ግን አያልፍም ምሎበታል በራሱ ምሏል እግዚአብሔር ስለዚህም አንድ ሰው ለጾም ሲወጣ ለጸሎት ሲቆም ሲሰግድ ማን አስቦ ነው እግዚአብሔርን አስቦነው? እፊቱ አድርጎት በአንተ ፊት እሰግዳለሁ በአንተ ፊት እጾማለሁ ባንተ ፊት አዎ እጸለ ይሄ ለሁሉም ለማንኛውም እምነት የማይጸልይ የለም የማይሰግድ የለም ሙስሊሙም ይሰግዳል ሙስሊሙም ይጾማል ሙስሊሙም ይጸለያል ፕሮሳንቱም ይጸለያል ፕሮሳንቱም ይሰግዳል ለሁሉም እምነት ልቡን ንፁህ አድርጎ መስገድ ነ በተለይም ደግሞ ለኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን አማኞች ተከታዮች ሁሉም ተከታዮች መጀመሪያ ይቅርታን መፈለግ አለባቸው በመለያየት በጎሳ በአድማ በጥል በቂም በበቀል የቀረበው ጸሎት እግዚአብሔር ጋር አይደርስም ስለዚህ ጾሙ የሚያርገው ወደ እግዚአብሔር የሚደርሰው አያችሁ ንጹህ ልብ ያላቸው አባቶች ሲጸልዩ በ። በሐዋርያ ሥራ ምዕራፍ 10 ቆርኔሊዮስ ወይ ጾምህና ጸሎትህ ለመታሰቢያ በእግዚአብሔር ፊት አረገ እስከ ዘጠኝ ሰዓት ይጾም ስለነበረ ዘጠኝ ሰዓት ይጾማል እስከ ዘጠኝ ሰዓት ይጾማል ዘጠኝ ሰዓት ቤተ መቅደስ ይገባል ይጸለያል ሲመለስ ለችግረኛ ምጽዋት ይሰጣል ቆርኔሊዮስ ወይ የእግዚአብሔር መልአክ ነው ጾምህና ጸሎትህ ለመታሰቢያ በእግዚአብሔር ፊት አረገ ይሄ ወደ እግዚአብሔር የሚደርስ ጸሎት መጸለይ ያስፈልጋል ወደ እግዚአብሔር የሚደርስ ስግደት መስገድ ያስፈልጋል ወደ እግዚአብሔር የሚደርስ ምጽዋት መመጽት ያስፈልጋል ወደ እግዚአብሔር የሚደርስ ጾም መጾም ያስፈልጋል ይህንን ስናደርግ ግን ልባችን ከፍተን ይቅለ እግዚአብሔር ብለን ታርቀ የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጅቦች ይባላሉ የሚምሩ ብፁዓን ናቸው ይማራሉ ስለዚህ እነዚህ ቢያንስ ትንሹ ሰባት ናቸው ግን ዋናዎቹ እነዚህ አራቶቹ ነገሮች እንኳን ፈጽሞ አድርጎ መጾም ያስፈልጋል አብይ ጾምን ስንጾም ጌታ ኢየሱስ ክርስቶስ ሲጾም አይኑም ጾሟል ጆሮውም ጾሟል እግሩም ጾሟል እጁም ጾሟል ምላሱም ጾሟል ከቆመ አልተቀመጠም ከዘረጋ አላጠፈም ላይኖቹ ለቅንድቦቹ ሽልባት አልነበረውም ይላል በገዳመ ቆሮንቶስ መንፈስ ቅዱስን ተሞልቶ ገባ ነው ምድረ በዳ ማለት ነው ገዳማ ቆረንቶ ከላይ ገደል ከታች ገደል ምድረ በዳ እንደዚህ ነው ስለዚህ አላየም አልሰማ አልተናገርም አልሄድም አልዳሰስም ምንም እንደዚህ ነው እኛ ደግሞ እየተንቀሳቀስን ቢሆንም ይህን እየበላን እየጠጣ ቢሆንም ግን ልባችን ጌታ ኢየሱስ ክርስቶስ ለእኛ የከፈለውን ዋጋ ለእኛ የቆሰለውን ቁስል ለእኛ የተወጋውን መወጋት ለእኛ የወረደውን በረከት ማሰብ ያስፈልጋል ምክንያቱም መሞት ያስፈለገው መራብ መጣሚያት ያስፈለገው ለእኛ ዋጋ መክፈል ያስፈለገው ለማዳን ስለሆነ ለአንዱ ሰው ሞት ለአንዱ ወንድሜ ለአንዷ ህቴ ለእናቴ ለሁሉ ሞቷል እኔ ደግሞ ቂም ስይዝ ክርስቶስን አላስብኩትም ማለት ነው ቂም ስትይዝ ማለት ስለዚህ ከቂም ከበቀል ነፃ ሆኖ መጸለይ መጾም ያስፈልጋ አለ ማለት ፈልጌ ከዚሁ ጋር ተያይዞ እንዲመልሱልኝ የምፈልገው አንድ ነገር አለ ስራ ተቀብሩን በተመለከተ ብዙ ሰዎች የቤተ ክርስቲያን አባቶች ስራ ተቀብር መራዘም የለበትም የሚባል ነገር አለና ይህ መንሲዮ ምንድን ነው የመራዘሙ ምክንያት ምንድን ነው እናም ከስርዓተ ቤተክርስቲያን ጋር የሚያፋልሰው ነገር አለ ወይ እንግዲህ ለአንድ ባትሪያሪክ የአለም መሪ ስለሆኑ ባትሪያሪክ ማለት የኢትዮጵያ ኦርቶዶክስ ቤት ብቻ አደለም አለም ላይ ያለችውን የኦርቶዶክስ ተዋዶ ቤተክርስቲያን ነው የሚመሩ በአለም ላይ ደግሞ የኦርቶዶክስ ተዋዶ ቤተክርስቲያን አለች እና አንድ ባትሪያሪክ ሲያርፍ ስርአቱ ሰባት ቀን ዳዊት ይደገማል፣ ቅዳሴ ይቀደሳል ጸሎት ይካሄዳል ዝግጅት ይዘጋጃል እንደ አለም መሪነታቸው ማለት ነው እንደ ዓለም እምነት መሪነታቸው ሁሉ ነገር ተዘጋጅቶ በሰባተኛው ቀን መሸኛ ነው አሁን ግን እዚ ትንሽ የተዛባ ነገር አለን የማልገባኝም ወደ ዘጠኝ ቀን ሄዷል መጋቢት አራት ነው እንደሰማሁት የፓትሪያሪኩ ቀብር የተባለው መጋቢት አራት ነው የተባለው እና ያን ሲሰላ ደግሞ ዘጠኝ ቀን ይሆናል ያ ትክክል አይደለም የሚመስለኝ ሰባቱ ቀን ግን የባትሪያሪኩ ደንብ ነው ቅዳሴ አንድ ሱባኤ ማለት ነው አንድ ሱባኤ ማለት ነው እንዲያውም አሁን ባትሪያሪክ ስላለ ነው እንጂ ጠባቂም መሾም አለበት ሰባቱ ቀን እየተቀደሰ እየተጸለየ ዳዊት እየተደገመ በጸሎት መንበሩን የሚጠብቅ አቃቢ መንበሩን የሚጠብቅ ባትሪያሪክ ይሾማል አሁን ግን መንበሩ ላይ ያው ባትርያሪክ ስላለ ይሄ አያስፈልግም ጸሎቱ ብቻ ነው የሚያስፈልገው ግን አሁን አቡነ በሁለት ሲያርፉ ያው በሰባት ቀን ጸሎት ተደርጎ ሁሉ ነገር አልቆ አቃቢ መንበር ተደርጎ አቡነ ናትናኤል ነበሩ እሱ እሳቸው ተቀምጠው በሰባት ቀን ሱባኤ ተመርጠው ተጠቀምጠው ነው እሳቸው የተሸኙ ወደ መቃብር ቦታ ግን ሰባት ቀን ሰባት ቀን ነው ይሄ አይጎልም ከሰባት ቀን ማትረፉ ግን ህገ ቤተ ክርስቲያን የሚያዛ ይመስለኝ አላውቅም የሊቃነ ጳሳቱ ደግሞ ሶስት ቀን ሊቃነ ጳሳቱ ደግሞ ሲያርፉ ሶስት ቀን ጸሎት ተደርጎላቸው ይሸኛሉ በሶስት ቀን እሱ ባ ቀን ጸሎት በሶስት ቀን ይሸኛሉ እንግዲህ ሌላው አላውቅም እንግዲህ ደግሞ የብፁ አቡነ ኤፍሬምም መቸ እንደሆነ አላውቅም እንግዲህ በ27 አርፈዋል ከሰአት ነው ያረፉት ዛሬ 28 ነው እንግዲህ መቼ እንደሚሆን እንግዲህ መመሪያውን በቴሌቪዥን እየተከታተልን ነው አላውቅም ግን የባትሪያሪኩ ህግ ግን ሰባት ቀን ነው የሊቀ ማጳሳቱም ሶስት ቀን ይጸለያል ዋናው በረከታቸው ጸሎታቸው ቅዳሴው ዳዊቱ ይሄ እየተጸለየ ነው እንግዲህ የቤተክርስቲያን መሪ እንደመሆናቸው መጠን ማለት ነው እንዲያውም ቀብረውት ሆነ እንጂ ለሙሴ አርባ ቀን አለቀሱለት ነው ቅዱሳን መላይክት ናቸው እሱን የቀበሩት አርባ ቀን አዘኑለት ይላል የሙሴ ቦታ የተተኩት እንግዲህ ሊቃን ጳጳሳት ጳጳሳት ናቸው መሪዎች ናቸው ማለት መልካም ሌላው እርሱም ቅድም በመግቢያውት ላይ ጠቅሰውት አንድ ያለፉት ነገር አለ ና የብዙዎቹ የኢትዮጵያውያን ስጋት ሆኖ እየተነጋገረ መነጋገሪያ ሆኖ ያለ ነገር አለ እነዚህ ብፁሀን አባቶች በማረፋቸው ከትንቢቱ ጋር የሚያገናኘው ነገር አለ ብሎም የሀገራችንን የትንሣኤ ጊዜ እየተቃረበ ነው የሚል ነገር አለ ከትንቢቱ ጋር የሚያያይዘው ነገር ምንድን ነው የነዚህ የብፁሀን አባቶች ማረፍ ስጋትስ የፈጠረው ለምንድን ነው እንግዲህ ብዙ ደግ አባቶች አርፈዋል እኔ እንኳን የማውቃቸው እና አባ ዘወንጌል እንግዲህ ስድስት መቶ አመት ኖሩ ነው የሚባለው ሁለት መቶ አመት የኖሩ ደግሞ አባ ወልደ ትንሳይ የሚባሉ ሽሬ ውስጥ ግዝግዛቦ ነገሩ መንፈስ ቅዱስ ገዳም ገድመው የሚኖሩ ከሁለት መቶ አመት በላይ የኖሩ ያየኋቸው የሳምኳቸው የተሳለምኳቸው አባት ነበሩ እዛ መቀሌ ደግሞ አባ ወልደ ጊዮርጊስ የሚባሉ አባ ዘወንጌልም እዛው ተግራይ ናቸው ሌሎች በርካታ እና አባ ስማቸው ሊጠፋይ ነው እና በርካታ አባቶች በዝህ አመት በዝህ ቅርብ ጊዜ በጣም ብዙ ተጠርተዋል ማለት ነው ከባጳሳትም ብዙ እየተጠሩ ይሄዱ አሉ ብዙ እና ቡነ ገብሪል አሁን በቅርብ ነው የሄዱ ሌሎች ሌሎች ብዙ አባቶች ተጠርተው ብዙ ሄደዋል እና አሁን ደግሞ እነዚህ በአንድ ሳምንት ውስጥ መጠራታቸው በተለየ እነዚህ ጹብ ድንቅ ነውና ደጋግ ሰዎች በመዝሙረ ዳዊት አስራ አንድ ላይ ደግ ሰው አልቋልና አቤቱ ጠብቀኝ ይላል ስለዚህ የነኚህ ደጋግ አባቶች መሄድ መጠራት በሀገሪቱ ላይ ክፉ ነገር እንዳይመጣ ረሃብ ስደት ችግር መከራ ሊመጣ ይችላል ቅዱሳን የተሸከሙት ሸክም ብዙ ነው ስለዚህ ቅዱሳን ደግሞ እየተጠሩ ሲሄዱ እየተጠሩ ሲሄዱ ምድር ባዶ ስትቀር የሚመጣው ችግር ክፉ ነው ማን ይረዳናል ማን ይረዳናል እና ረዳቶቻችን ናቸው የእኛ ነዳ የእኛ በደል የእኛን ሸክም ተሸክመው ክፉ ነገር በዚች ሀገር ላይ እንዳይደርስ ክፉ ነገር በዚ አገር ላይ እንዳይፈጸም ክፉ ነገር እንዳይሆን እየጸለዩ ስለሆነ የነዝ መሄድ ነው እንግዲህ ስጋቱን ያመጣው ትንቢቱ ደጋግ ያልፋሉ ደጋግ ይጠፋሉ ሁሉ ክፉ ከሆነ ደግሞ መባላት ነው አይደለም አሁን ውሻና ውሻ ሲገናኝ መናከስ ነው አይደለ ጅብና ጅብ ሲገናኝ መናከስ ነው ምን አለው አንበሳላ አንበሳ ሲገናኝ መናከስ ነው ሁሉ ክፉ ከሆነ መናከስ ነው መባላት ነው ደግ ካለ ግን ያስታርቃል ደግ ታለ አንተምተው አንተምተው ብሎ ያስታርቃል ያለያያል በቃ ክፉ ነገር እንዳይደርስባቸው ያረጋል ያ ነው ስጋቱ ትንቢቱ ይሄ ነው ደግ ደግሶች አልቃሉ ክፉ ሰዎች ይቀራሉ ይሄ ትልቅ ትንቤት ነውና አሁንም እኛም ማናቃቸው እኛም ማናቃቸው እግዚአብሔር ሰውሮ ያስቀምጣቸው ቅዱሳንን እግዚአብሔር ያስነሳል እንደሱ ነው ማለት